መልካ ሚካኤል ለዝክረ ስምከ የእግዚአብሔር የምክሩ አበጋዝ ቅዱስ ሚካኤል ሆይ የያሬድ ልጅ ሄኖክ እንደጻፈው ከልዑል ስም አጠራር ጋር ለተባበረ ስም አጠራር ሰላም እላለሁ። የተቸገሩትን የተጨነቁትን ዘውትር እንደምትረዳቸው ሁሉ እኔንም ለመርዳት ክንፍን ዘርግተህ ፈጥነህ ድረስልኝ። ለስር ተርስከ የእግዚአብሔር ባለሟል ቅዱስ ሚካኤል ሆይ ከፈጣሪ በቀር ስነ ባህሪውን ማንም ተመራምሮ ለማይደርስበት ነበልባላዊ የራስ ጸጉር ሰላም እላለሁ። በእግዚአብሔር ፊት በጎ መዓዛ ያለው መስዋዕትን የምታሳርግ አንተ ነህና ከሐዘንና ከለቅሶ የተነሳ እኔ አገልጋይህን እርጅና እንዳይጫነኝ ሰውነቴ በተከዘች ጊዜ ልቦናዬን ታረጋጋት ዘንድ ፈጥነህ ድረስላት። ለርዕስከ ተፈጥሯቸው ከሳት የሆነ የሰማያውያን መልአክ ሰራዊት አለቃ ቅዱስ ሚካኤል ሆይ መብረቅን ለተጎናጸፈ መልአካዊ ረቂቅ ራስህም ሰላም እላለሁ። በኃጢአት ተሰነካክዬ እንዳልወድቅ አንተን ድጋፍ አድርጌያለሁና ፍጹም የማዳንህን ትርግና በእኔ ላይ ትገልጽ ዘንድ በስተቀኝ ቆመ አለውልህ በለኝ እንጂ በሩቅ አትመልከተኝ። ለገጽከ የምህረት መልአክ ቅዱስ ሚካኤል ሆይ መሬትና ውሃ ያልተቀላቀለበት ከንፋስና ከእሳት ብቻ ለተፈጠረው መልአካዊ ገጽታ ሰላም እላለሁ። የሊባኖስ ዛፎች በአጽቆቻቸው ታጅበው በልምላሜያቸው አሸብርቀው እንዲታዩ ልመናዬን በማቀርብበት ጊዜ ሁሉ መጪውን ዘመኔን በከንፈረ ረድኤትህ ከልለህ በቸርነት ጌጥ አስጊጠኝ። ለቀራምብቲከ የእግዚአብሔር የቸርነቱ ስራ አስፈጻሚ ችግረኛን ለመርዳት በሁሉም ቦታ የምትገኝ ቅዱስ ሚካኤል ሆይ የአገላለጥ እንቅስቃሴያቸው ቸርነትና የዋህነት ቀራምብትህ ሰላም እላለሁ። ትርግናህን ተስፋ አደርጋለሁና የተለመደውን ቸርነትን በልብ ያወጣለሁ አወርዳለሁ። ለአይንቲከ በጠላት ተማርከው ለሚጨነቁትና ለሚሰቃዩት ዋስጠበቃቸው የሆንክ ቅዱስ ሚካኤል ሆይ ለሰው ልጅ ይቅርታን ለማስገኘት ወደ ልዑል እግዚአብሔር አሻቅበው ለሚማልዱ ዓይኖች ሰላምታ ይገባል። በእኔ ላይ የሚሸምቁትን የጠላቶችን የምክር መረብ በጣት ሰጣልልኝ። ነፍሴንም ስጋዬንም ላንተ አደራ ሰጥቻለሁና። ለአዛኒከ የይቅርታ መልአክ ቅዱስ ሚካኤል ሆይ የችግረኛውን ሁሉ ጸሎት ፈጥነው ለሚሰሙ አዛኖችህ ሰላምታ ይገባል። ችግሬን አቃልልኝ፣ ጭንቄን አስወግድልኝ። ምክርን ትለግሰኝ ጥበብንም ታስተምረኝ ዘንድ አባት እንዳደረግኩ አንተም ልጅ አድርገኝ። ለመላትከ ቸልታ የሌለብህ ሊቀ መላእክት ፈጽሞ የሚያንጸባርቅ የፈገግታ የሽቱ ጠል ለረበባቸው ውጮች ሰላምታ ይገባል። የተለመደው ቸርነትን አታጓልብኝ። በችግሬ ጊዜ በትምህርተ መስቀል እጄን አመሳቅዬ በምጸልይበት ጊዜ ትረዳኝ ዘንድ ፈጥነህ ድረስልኝ እንጂ